ልጆች አሁን በተለይ ያለንበት ጊዜ የሰርግ ጊዜ ነው። አንዳንድ ቤተሰቦች እንደውም ልጆቻቸውን አንድ ላይ የሚድሩበት አጋጣሚ አለ። እንደውም በዚህ አጋጣሚ ተመልካቾቻችን፣ ባልደረባዬ መሰረት ደሳለኝ ስታገቢ አስታውሳለሁ፣ ወንድምሽም ካስሽም አብሮ ነበረ። አንድ ላይ ለሁለት አንድ እንትን ላይ ሁለት ልጆች የተዳሩበት አጋጣሚ፣ እንደገና ደግሞ እህትሽም ስታገባ ኢየሩስም እንደዚሁ ተመሳሳይ ሁለት ከወንድሟ ከባይ ደሳለኝ ጋር የተጋቡት የተዳሩት እና እንግዲህ እንደዚህ አይነት ነገሮች ብዙ አሉ። በእኛ አካባቢ ላይ በጣም የተለመደ ነው፣ አብዛኛው አካባቢ ላይ ማለት ይቻላል። በዛሬው ደግሞ ዕለት እየተከናወነ የሚገኝ በጣም የሚያስገርም አንድ የሰርግ ስነስርዓት እንዳለ ነው የሰማ ነው። እንግዲህ ይህ ሁነት በሰሜን ሸዋ ነው እየተካሄደ የሚገኘው። እንግዲህ ስድስት ልጆች በአንድ በዛሬው ዕለት እየተዳሩ ነው የሚገኙት። ወላጆች አቶ ተፈሪና ወይዘሮ የሺ ማጫስ ይባላሉ። ልጆቻቸው እንግዲህ 9 ናቸው። ከነዚህ ልጆቻቸው መካከል እንግዲህ በዛሬው ዕለት ስድስቱን በምስሉ ላይ የምትመለከቷቸውን እየዳሩ እየሞሸሩ ነው የሚገኙት። እንግዲህ በጣም ደመቅ ያለ ዝግጅትም እየተካሄደ እንደሆነም ነው የሰማ ነው። ወይንሸት ተፈሪ፣ ገነት ተፈሪ፣ ዳምጠው ፍቅሩ፣ ትዕግስት ታዳነች ይባላሉ ልጆቻቸው ስድስቱ። እንግዲህ ሶስቱም ያው እንግዲህ በሆነ ምክንያት ዘጌት ብሎ ነው እንጂ አንድ ላይ 9 ነው። ግን ገርሞኛል ማለት ስድስቱም እንግዲህ ስናያቸው በተመሳሳይ እድሜ ክልል አካባቢ የሚገኙ ናቸው፣ ማለት የሚቀራረብ እድሜ ላይ የሚገኙ ናቸው። ግን ታስቦበት ታልሞበት በዚህ ደረጃ ስድስቱ በአንድ ቀን መዳር ከባድ አለ፣ በጣም ከባድ ነው። በዛ ላይ ፕሮግራሙ በኮሚቴ የተዋቀረ ነው። 15 በሬዎች ታርደውበታል። ሶፊ ቀላል እንዳይመስል በዚህ ኑሮ ውድነት 15 በሬ ጥሎ የዳረ ብቸኛ ቤተሰብ ነው። በጣም የሚገርም ነው። በሺዎች የሚቆጠሩ እድምተኞችም ታድመውበታል። በዚህ ሰዓት ይገርማል። የመጀመሪያው ልጅ አንደኛ ለቤቱ አንደኛ የሚሆነው ሴትም ሆነ ወንድ እና መጨረሻ ላይ የሚመጣው ልጅ ስታስበው የመጀመሪያ ልጅ ወይንሸት ትመስለኛለች፣ የመጨረሻዋ ዳነች። ስለዚህ የሁለቱ የእድሜያቸውን ጋፕ አስብና እስከዛ ሰዓት ድረስ ተጠባብቆ ስድስቱም ልጅ በአንዴ መዳር መሳካቱ ይገርማል። 9 ናቸው እኮ ልጆቹ አይደለ? ከዘጠኝ ውስጥ ስድስቱ ናቸው ወይም እንግዲህ የመጀመሪያዎቹ ለየብቻ አግብተው ይሆናል ማለት ነው። ከዛ በታች ያሉት ግን በእድሜ የተወሰነ ይቀራረባሉ። እያየነውን ስክሪን ላይ በጣም ይገርም ነው። ታሪካዊ ነው። በእኛ ሀገር እንደዚህ ነገር በዚህ ደረጃ አልተለመደም፣ ወይም ደግሞ ሰምተን አናውቅም። አዲስ ሆኖብን ነው ጉዳዩን ያመጣ ነው። ግን ምናልባት አሁን በዚህ ሰዓት ሰርጉ እየተካሄደ ከሚገኝበት አካባቢ አንድ ሰው በስልክ መስመራችን ላይ ያስገብተን ከተሳካልን ብናወራቸው ጥሩ ነው። ያለውን አጠቃላይ ሁኔታ እንዴት ነው የሚለውን ጉዳይ ዳይሬክተራችን አየር ላይ ከሆነ መስማትና ማውራት ብንችል ጥሩ ነው። ሄሎ እንዴት ነህ? ደህና ነህ? ተፈኒው ነኝ። ደህና ነህ? ደህና ነህ? ሰላም ናችሁ? አለን አለን። ሰላም ነው አቶ ታሪኩ ታደሰ። ግን የበዛበት እና ወጣ ያለ ሰርግ ስለሆነ እኮ እኛ ተቸግረ ነው አደለ? እንዴት ነው የሙሽሮች ቤተሰብ ነው አቶ ታሪኩ እና ስላለው ነገር ይንገሩን እስኪ። እንዴት ታሰበ ስድስት ልጆች አንድ ላይ መዳር? እንዴት ነው ያለው ስድባብ? ያው እንግዲህ ከባህልም ከስርዓትም አንጻር አሁን ካለው ወቅቱ አንጻርም አንደኛ ተባታሪ ባላት ናቸው አባትየው። እውነት ነው። ስለዚህ የስጣ ሁሉንም የሚገርመውም በሴቶችም ወንዶችም በአንድነት ፕሮግራማቸውን በአንድ ቀን ሰርጉ ማድረጋቸው ለእኛም ለአካባቢም ለቤተሰቡም እጅግ የሚደንቅ ነገር ነው። እንግዳም ነገር ነው። የተለየ ነገር እንደሆነበት በመሰረቱ ደግሞ በጣም ደስ የሚል የአካባቢውን ጅማት ሳምን በታሪካዊ መልክ የቀየረም ነው። እውነት ነው። ካለንበት አካባቢም ከዳሴው ዝልሚ 21 ኪሎ ሜትር በመገኘታችን እንደገና ሁለቱ የአማራና ኦሮሚያ ክልል ድንበር ላይ መገኘታችን ሁለተናዊ ብሎ ስታየው በአባይ በረሃና በክረበ ውስጥ ያለ ነው። ቤተሰቡ እንደ ቤተሰብ በጣም የሚግባባ የሚናበብ የሚቀጥ ነው። ብሳት ለነሱ ለመግለጽ ይከብዳል። ደስ የሚል ድባብ ነው። አሁን የሴቶቹ ፕሮግራም እየተካሄደ ነው። ወንዶቹ ደግሞ ሙሽሮቹን ይዘው ወደ ቤት
ከሚመጡ የኛው ሸኝተን እነዛን ለመቀበል ደግሞ ዝግጅት ላይ ተረገሩ ትንሽ ሆና ያለ ነው። እንዴት ነው ግን አሁን ማለት ይሁን ሁሉ ሙሽራ የሚዳርበት አካባቢ እንዴት ነው ማለት አዳራሽ ውስጥ ነው ወይስ ደግሞ ቤት ውስጥ ነው? እንዴት ነው አላ አስቸጋሪ ነው ብዙ ሰው ስለሚመጣ አዳራሽ ነው? አዎ ከዛም በላይ ደግሞ በቅርብ የሚከናወን ፕሮግራም አለ። ሌላ አዎ ሌላ የልማታይ ማማት ይጥናት ፍሬላይ ፎክስ ታጥተው ምረቃ ፕሮግራም ያላቸው አላት ናቸው። አሃ ከዛ ባለፈ ለዚህ ለቆርባሪና አንዳንድ ስላቸው ስታይ በዚህ ችግር ጊዜ የሚደርሱ ናቸው። በመንግስት ጎንም ስናያቸው በመንግስት በሰላምና በችግር ጊዜ ቆመው የመንግስት ጠበቃ ሆነው ለዳም ደራሽ ገቡ ባላት ናቸው። ልማታዊነታቸው የሚገለጸውም አንዱ በዚህ ነው። እንደው ግን እዚህ ጋር እንደዚህ አይነት ነገር አልተለመደም እኛ ሀገር ላይ እና እዛ አካባቢ ላይ ያለው ስሜት እንዴት ይገለጻል? አሁን ላይ የሚገኘው የሰርጉ ድባብ እንዴት ይመስላል? እሱ ነገር ምንድነው ድባቡ? ከህፃን እስከ ሽማግሌ ይሄነው ልጅ እንትነው እንደዚህ መቅረብ ማለት ከበኛ ለምን ከባል አንጻር ሴት ሙሽሮች ነውጣ ወንድ ሲገባ ታላቅ ታናሽ ብሎ ባ ነገር አለ። ምንም እንከን የማይወጣበት ታላቅ በታላቅ ታናሽ በታናሽ ባል ወንድ ስራውን በመጠቀና ጌርፉ ድባብ ከምንም በላይ ደግሞ የእርሱ ስሜትና አንድነት የምታይበት የተለየ ሰርግ ከሰርግም በላይ ማለት ሚስታት ፕሮግራም ነው። ከዚህም በላይ መለስ ከመጣለ እንግዲህ ቃላት ደግሞ አስቸጋሪ ነው። እውነት ነው። እንግዲህ እናንተ ጋር ዛሬ ቤታችሁ አይቀዘቅዝም? ብዙ ጊዜ ሴት ሙሽራ ከቤት ከወጣች በኋላ ይቀዘቅዛል፣ ወንድም ደግሞ ማታ ላይ ይዞ እስከሚመጣ የሆኑ ጋፖች አሉ ብቻ ቤቱ ጭር የሚልበት። ግን እናንተ ጋር ሴቶች አሉ ጠዋት ላይ ሴቶችን ይዞ ሲወጣ ወንዱ ደግሞ ሌላ ሴት ደግሞ ይዞ ይመጣል፣ በወጡት ሴቶች ምትክ ይዘው ይገባሉ። እጅግ በጣም ደስ የሚል ስሜት ነው የሚኖረው። የተጠራው መቅረት አይችልም። ስድስት ሰው ድረው አቶ ተፈሪ ማን ይቀራል በለኝ። ዛሬ በለኝ በቃ እንጃ። አልባሳቱ ከባህል አንጻር የአባት እናት እንደመሆኑ በአንድ በኩል ሄደ ያለብሳል፣ በአንድ በኩል ደግሞ የሶስት ሴቶችን ልብስ ታምሮ የነበረበት ነበረ። ከሙልኮ ከምኑ የባህል ወጥቶ አልባሳት አንጻር እና በጣም በጣም የሚገርም እኔ ምናልባት ከዚህ ከተማ አንጻር አለም በእኛ በዞኑ ከዛ ቦታ ባለመልኩ የተለየና የመጀመሪያ ናት እየገባለሁ። ለማንኛውም እስኪ ከተሳካልን የሚቀጥለው ሳምንት እዛው እንመጣለን፣ መተን የሆነ ፕሮግራም እንሰራለን። ምክንያቱም ይሄ ስሜት በራሱ በጣም የሚያስገርም ነው። የሙሽሮቹንም ስሜት ለማየት መምጣታችን የማይቀር ነው። ለማንኛውም በጣም አድርገን እናመሰግናለን። ጥሩ ጊዜ እንዲሆንላችሁ በጣም ከልባችን እንመኛለን። እናመሰግናለን። ታሪኩ እጅግ እናመሰግናለን። እኛ ምናልባት የሙሽሮቹ ስቃፈጠቃችሁ ተስራላቸው የምር ተምሮቸው በመድረሳችሁ እጅግ ባለመታችን ናቸው። እናመሰግናለን አቶ ታሪኩ፣ እርስዎም የሙሽሮች ቤተሰብ በመሆኖት እንኳን ደስ ያለዎት ማለት እንወዳለን። ጥሩ ጊዜ ይሆንላችሁ። ምናልባት አቶ ተፈሪ መላክና ወይዘሮ ሽማቸው ጣቴ በዚህ አጋጣሚ የሆነ የልጆቹ ወላጆች ለፉናቸው እንኳን አደረሳችሁ እንኳን ደስ አላችሁ ብትሉልን የሙሽሮችንም ስም እናደርሳለን። በጣም አድርገን እናመሰግናለን። መልካም የቤተሰብ ጊዜ ሆነላችሁ። እንኳን ደስ አላችሁ። እናመሰግናለን። ጣ ዘመድ አዝማድ በደስታው ይሰብሰብ። በኦሮሚያ ክልል እንግዲህ ሰሜን ሸዋ ዞን ውስጥ በአሁኑ ሰዓት የሰርግ ስነስርዓት እየተከናወነ ነው የሚገኘው። ቀደም ሲል እንዳላችሁ ስድስት ልጆች ከአንድ ቤት እየተዳሩ ነው የሚገኙት። ለወላጆች ወይም ደግሞ እነዚህ ልጆች ላፈሩ እናትና አባት ለአቶ ተፈሪና ለወይዘሮ የሺ ማጫሽ እንኳን ደስ አላችሁ ለማለት እንወዳለን።